እንግዲህ ከታምራ ደስታ እስከ ዳዊት ነጋ አሁንም ደግሞ ማዲንጎ በረሀቸው እንቅስቃሴ ክሊኒክ ድረስ በሄዱበት በደቂቃዎች ልዩነት ሞተው የሚመለሱት ለምን ይሆን ማዲንጎ አፎርቅ ትናንት ምሽት ክለብ ስራ ላይ በነበረ ዛሬ ጠዋትም ወደ አንድ ክሊኒክ የሄደው መኪናውን እየነዳ ነው ክሊኒኩ ውስጥ ከገባ በኋላ ግን እስትንፋሱ በመቆሙ በኦክሲጅን ጭምር ለማትረፍ ተሞክሮ ነበር አልተሳካም አሁን አስከሬኑ ይዘው ሚኒሊክ ሆስፒታል እየሄዱ እንደሆነ ተጨማሪ መረጃዎችም ያለውን ነገሮች ነግራቸዋለው ልን እስካሁን ፖሊስ በቁጥጥር ስር ሰው የለም ነገር ግን አንድ ሀኪም ቃል እንዲሰጥ ተደርጎ ተለቋል የአዲስ አበባ ፖሊስ የአዲስ አበባ ፖሊስ ኮሚሽን የተወዳጁ ድምፃዊ ማዲንጎ ፎርቅ አስከሬ ምርመራ እንደተጠናቀቀ ውጤቱ ለህዝብ ይገለጻል ሲል አሳውቋል ማምሻውን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን ለቢቢሲ አማርኛ አገልግሎት በሰጡት ቃል ማዲንጎ ዛሬ ማክሰኞ መስከረም 17 215 ዓ ም ጠዋት አንድ ሳት ተኩል አካባቢ ለሀኪሙ ስልክ ክ እንደደወለ እና ወደ ክሊኒክ መሄዱን ፖሊስ አስረድቷል ከዚያም በኋላ ለሚኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶች ወስዶ እንደነበር ተናግረዋል ማዲንጎ ህይወቱ ያለፈው ረፋር ሶስት ሰዓት አካባቢ መሆኑን ገልጸው የድምፃዊ ማዲንጎ አስከሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጹት ኮማንደር ማርቆስ ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስሄ ለማወቅ የአስከሬ ምርመራ ውጤቱን እየተጠባበቀ ነው ሲሉ አሳውቀዋል ምርምራውን እንደተጠናቀቀ ውጤቱን ፖሊስ ለህዝብ ይፋ ያደርጋል ሲሉም አክለዋል በማህበራዊ ሚዲያ ከማዲንጎ ህልፈት ጋር በተያያዘ ህክምና ካገኘበት ክሊኒክ ሰራተኞ አስረዋል ስለሚባለው ጉዳይ ምክትል ኮማንደር ማርቆስ እስካሁን ፖሊስ በቁጥጥር ስር የዋለው ሰው የለም ነገር ግን አንድ ሀኪም ቃል እንዲሰተደርጎ ተለቋል ሲሉ ለቢቢሲ በሰጡት ቃል ተናግረዋል እጅግ ታዝናል እዚ ክሊኒክ እዚ ክሊኒክ ለመመላለስም እንዳዘወተረነበት ሲናገሩ የነበረው እንግዲህ ፖሊስም ተጨማሪ ማብራሪያ እንዲሰጥ እንደዚሁም ጥያቄ እንዲያደርግባቸው ላለሁኝ ምክንያቱም በማዲንጎ ድንገተኛ ሞት ያላዘንም የለም እኔም ከልብ ያዝኛለሁ በጣም ብዙ ትላልቅ ሰዎች ሀዘናቸውን ሲገልጹም አይቻለሁ በጣም ብዙ ሰዎች እንግዲህ በሰራው ታሪኩ መታወሱም እንግዲህ የማይቀር ነገር ነው ብቻ ግን ክሊኒኮች ጋር የሚፈጠረው ስተቶች ላይ የሆነ ነገር መደረግ ያለበት ይመስለኛል ግን ይህ እንዳለ ሆኖም ትክክለኛ የሞቱ መንስሄ ምን እንደሆነ ሳይታወቅ የሰራተኞቹ ምታሰር ሰራተኞቹ አልታሰሩም እንግዲህ ያው ተጠይቆ የሄዱት ወደ ቤታቸው ነው እና አንዳንድ ሰዎች ታስረዋል ምናምን የምትሉ ሰዎች አላችሁ አልታሰሩም ብቻ ግን ያሳዝናል በዚህ አጋጣሚ እንግዲህ ሁላችንም በዛሬው ቀን ይህን መስማሃችን ዜናው በጣም ልብ ይሰብራል በጣም አዝኛለውም ዜናው ስሰማ ዘመኑ ከባድ ነው እንግዲህ በፈጣሪ በጉብዝና ወራት ፈጣሪን አስብ ነው የሚባለው እንግዲህ ሁላቸውም ፈጣሪያቸውን አስቡ ከባድ ጊዜ ላይ ያለ ነው በእውነት በጣም ያሳዝናል ራሱ በራሱ ሄዶ እንግዲህ ህይወቱን ሳይመለስ ቀርቷል ማለት ነው እንግዲህ ያው ዛሬም እንግዲህ ስራ ላይ ነበር የሚሆነው ነገ ስራ ላይ ነበረ ዛሬም እንግዲህ ስራ ነበረው ቀጠሮ ነበረው እና እንግዲህ እንዳየነው ነው በጣም የሚሳዝ ነው በእውነት ሁላችንም መች እንደምንሄድ አናውቅም ድንገት ልንጠራ እንችላለን ስለዚህ አምላክን ለመገናኘት መዘጋጀት ያስፈልጋል ሁላችንም ሀዘናችን በጣም ልባችንም ተሰብሯል በጣም ከባድ ነው ዛሬ ተያይተ ነገ የምንጠፋበት ጊዜ ነው እንግዲህ አንድ ቀን ልንኖር እንችላለን ነገም ላንኖር እንችላለን ይሄን ነው ማሰብ ያለብን ሁላችንም በፍቅር መተሳሰብ እንዳለብን ነው መናገር የሚችለው እንግዲህ ለቤተሰቡም ለወዳጅ ዘመዶች መጽናናትን እየተመኘ ሁሉ አላፊ ጠፊ ነው ሰው ሁላችንም ሟቶች ነን ነገር ግን ከሞት በኋላ ለሚቀጥሉት ህይወታችን እንግዲህ ስንቶሳችን ዋስትና አለን ብለን ነው የምናስበው በምድር ላይ ላፈራው ንብረት ጥሎት ለሚሄደው እንኳን ዋስትና ምን ማን ነው ዋስትናችን አስቡትና እንደዚህ ወጥቶ መቅረት ማለት በጣም ከባድ ነገር ነው አስባችሁታል ራስን መኪና አሽከርክሮ ተመልሶ መለሳሉ ያለ ሰው እንደዚሁ መቅረት በጣም ነው ነው እና ነፍስ ትንሽ ነች ቤት እንደምጠፋ በጣም ስስ ነች ልናገኛት የማንችላት ነፍስ ነው ያዝናት እና ከዚህ ልንማር ይገባል ነው ምለው አሁንም ልንማር ይገባል እግዚአብሔር ሊያስተምር ስር በብዙ ሰዎች ሊፈትነን ይችላል ልንማር ይገባል እውነት ልንማር ይገባል እኔ በጣም ከባድ ነው እንግዲህ ሰው በጤናው ራሱ ሄዶ እንደዚህ አይነት ነገሮች ሲፈጠሩ አስቡስ ያው ለማስተጋሻ የወሰዳቸው መድኒቶች ነበሩ እንግዲህ ዶክተሩ ሲጠየቅ የነበረው ያ ያ ነገር ነበረ እንግዲህ ያው በላይ የሆነ ነገር ሊሆን ይችላል አናውቅ እኛ ሰዎችንን በሰው ላይ ለመፍረድ በጣም ነው የሚከብደው እንዲ ነው ብለን ለመፍረድ በጣም ነው የሚከብደው ግን አንዳንድ መረጃዎችም እየውጭ ይገኛሉ ምክንያቱም እንደዚህ በምሽት ቤት ውስጥ ሀብታሞች አሉ ሀብታሞቹ በየምሽቱ በሚሊየን እያስያዙ የሚቆምሩ ናቸው እንግዲህ እነዚህ ሰዎች ቁማሮቻቸው ምንድን ነው ብትሉኝ ካርታ አይደለም እንግዲህ የዛሬ አስራ ሁለት ቀን በፊት ነው ይሄን ነገር ሲቆምሩ የነበረው ማለት ነው ይሄንን ይፋ ያደረገው ደግሞ አሌክስ አብርሃም ይባላል በፌስቡክ ገጹ ለቆታል እንደዚሁም ጉርሻም ለቆታል አሁን ላይ እና ወደ እናንተ ማጋራችሁ እንግዲህ ከአስራ ሁለት ቀን በፊት እንደዚህ ታዋቂ ሰዎች ይሞታሉ ብለው በካርታ አስይዘዋል አስቡት በሚሊዮኖች ነው እና አሁን እንግዲህ በዚያ አንድ ወር ታዋቂ ሰው ይሞታል ብለው አስይዘዋልም ማለት ነው ይሞታል አይሞትም ይሞታል አይሞትም በሚል ወደ ሰባት መቶ ሺህ ብር አስይዘዋል ገብቷቸኋል ከዛ እነዚህ ሰዎች በነፍስ ነው በሰው ነፍስ ነው የሚጫወቱት ይሄኛው ሀብታ መበላ ስለማይፈልግ ግዴታ ደግሞ ለነዛ መክፈል አለበት እንግዲህ እንደዚ አይነት ሰዎች ወደ ሆስፒታል ሲሄዱ እዛ ጋር እንግዲህ የሚፈጠረውን አናቅ እግዚአብሔር ነው ያውቀው እና አሁን አዲስ መረጃ ነው የወጣው እንግዲህ አስቡት ቪያ አሌክስ ይባላል አብርሃም እዛ ፔጁ ላይ ሄዳችሁ ማየት ትችላላችሁ እንግዲህ እኔ ወደ እናንተ ያመጣሁት ነገር እንደዚ አይነት ነገሮች አሉ እንግዲህ የሰው ነፍስ ላይ የሚቆምሩ ሰዎች አሉ ከባድ ነው እውነት እና ስለዚህ አሁንም ቢሆን ትክክለኛው ምንድን የተፈጠረው የሚለውን የማዲንጎ ማወቅ እንፈልጋለን እንግዲህ እነዚህ ሰዎች ደግሞ ኪሳቸውን ለማደለብ ሲሉ የሰው ህይወት ላይ እየቆመሩ የሰው ህይወት የሚቀጩ ናቸው ማለት ነው አስቡት ይሄ በጣም ከባድ ነው እና እንደዚህ አይነት ሀብታም ሰው በሰው ነፍስ በሰው ቁማር እንግዲህ እኔ አንዳንዴ የቱርክ ፊልምን ባና ይላለሁኝ የቱርክ ፊልም ማለት ብዙ አይነት ነገር ነው ሰው መግደል ሰው ማገት ሰው መድፈር ሰው እንደዚህ ማድረግ ሰው ቤት ማቃጠል ምናምን ያሳየው እንግዲህ የምታዩት ፊልም እንደዛ ነው የቱርክ ፊልም ለኢትዮጵያ ይጠቅማል ብዬ አላስብም ብዙ ነገር የሚሆነው ከዛ ቦታ ላይ ፊልሙን እያዩት ነው እየሰሩ ያሉት እየተተገበረም ነው እያየን ነው ስለዚህ መቆም ያለበት ይመስለኛል እውነትን ምላችሁ እና ስለዚህ አሁንም በአርቲስቶች የቁማር ጨዋታ እንደተጀመረ ነው እያየን ያለ ነው እውነት ከሆነ መኪና ሲነዳ የነበረው ልጅ ማታ ሲዘፍን ያደረ ልጅ ምን አገኘው እስቲ ጥያቄ ለእናንት ላደርግላችሁ ይህ ነገር እውነት ከሆነ ማለት ነው እንዲጠራ እንፈልጋለን እንግዲህ እንደዚህ አይነት ጉዳዮች ምንድን ነው በሀገራችን ላይ ቁማር አደገኛ ደረጃ ላይ ደርሰናል ማለት ነው ምክንያቱ በሰው ህይወት ላይ ቁማር እየተቆመረ የሰው ህይወት ላይ እንደዚህ አይነት ነገር ዛሬ አርቲስት ይሞታል ከሁለት ወር በኋላ አርቲስት ይሞታል እንደዚ አይነት ነገሮች እየተባለ ቁማር የተቆመረ በሰባት መቶ ሺህ ብርና በሚሊየን እያስያዙ ነው እንግዲህ ይሄን ነገር እያደረጉ ያሉት ና እንደዚ አይነት ፋሽን አገራችን ውስጥ መግባቱ መንግስት የታለ ብላል እውነት መንግስት የታለ ምንድን ነው የተጠበቅን ያለ ነው ማን ነው የሚጠበቀን ከእግዚአብሔር በታች ማን ነው እንግዲህ ለሀገሪቱ ምድር ያለው አስቡት እና በጣም ከባድ ነው እና የምሽት ቤቱ ሚሊየን እያሳዙ ነው የሚቆምሩት የተባለው የዛሬ ወር አካባቢም በዚህ አንድ ወር ታዋቂ ሰው ይሞታል ብለውም ቆምረዋል ብለዋል እንግዲ እግዚአብሔር ይህን ነገር እንግዲህ እውነትን ያውጣልን ነው የሚለው እኔ እንደዛ ነው ብዬ ሁሉም ሰው አሁን ይህን ነገር ላይ ሁሉም ሰው እንትን እያለ ነው ሀሳብ የሰጠበት ይገኛል ስለዚህ አሁን ምን እንደዚህ ስላችሁ ሌላ ሌላ ነገር እንድትሉ አይደለም ይሄ የሰው ነፍስ ነው ገብቷቸዋል የሰው ነብስ ነው የሰው ነብስን ነው እያስያዙ በቁማር በሚሊየን እየተጫወቱ ያሉት እውነት ከባድ ነው ብቻ ፈጣሪ እንግዲህ እግዚአብሔር እውነትን ያውጣለት ስለ እውነት እውነትን ያውጣለት እውነት ሰው እመለሳለሁኝ ምንም አልሆንም ብሎ እንግዲህ የሚሄደው እንዴት እንዴት ሊሆን ይችላል እንደው እኛ ከፈጣሪ ጋር እየተሟገትን አይደለም ግን ምንድን የተፈጠረው እዛ ቦታ ላይ ምንድን ነው እንግዲህ ዳዊት ነጋን አይተናል ራሱ እየነዳ ነው ይህን ጉዳይ ሄደው እንግዲህ አስቡት እና ይሄ ነገር እውነት ከሆነ ግን በጣም እንዲጣራ ፈልጋለው ኢትዮጵያ ወዴት እያመራች ነው እንዴ አንድ ታዋቂ ሰው መኖር እንደማይችል ነው እያየን ያለ ነው ምክንያቱም የወንድሙን ሞት እንዴት ይመርጣል ይሄን ያህል ማለት ነው እንጃ ከባድ ነው አንድ ሰው በእንደዚህ ቁማር ላይ የሰውን ህይወት ለመቅጠፍ እንዴት በወንድም ላይ ሰው እንደዚ አይነት ነገርን ያደርጋል እና ምክንያቱም ይጠባበቃሉ ማለት ነው የሰው ልጅ እንግዲህ እነዚህ ሰዎች ይጠባበቃሉ ማለት ነው ምክንያቱም በተባለው መሰረት የሚፈልጉትን ሰዎች ይጠብቃሉ ማለት ነው እና ይህን ነገር ምላችሁ እንግዲህ እውነት እውነትን ያውጣልን እውነት ይጣራልን የፍትህ ፍትህ ሊሰራበት ይገባል አሁንም ተጠይቀዋል ተለቀዋልም ምክንያቱም እንዳያችሁት ነው እንግዲህ መኪናውም ቆማለች እንትኑም ተዘግተዋል ክሊኒኩም ተዘግተዋል ግን ያም ቢሆንም ደግሞ ቢዘጋም መጠየቅ አለባቸው እኔ ምላችሁ ግን እንዴት ነው የሰፈር እንደዚህ አይነት ክሊኒክ ቦታ ላይ ሰው ሄዶ የሚታከመው ማለት ኒንጃ ደና ሆስፒታል የለም ወንስ ምንድን ነው ብዙ ሰዎች አሁን ክሊኒክ ነው የሆነ መርፌን ለመወጋት ምናምን ነገር የምትሄዱት እና ምንድን ነው ለምንድን ነው ይሄ ነገር ትልልቅ ሀኪሞች የሉም ትልልቅ ቦታ የሉም ለምንድን ነው በዛ ላይ በውድ ነው እኮ ይሄ ነገር የሚደረገው አይደል በውድ ነው ሀኪሙ ቤት ውስጥ የሚሄዱት ክሊኒክ ምችም የግል ሲሆን እንደዛ አይነት ነገር ነው ስለዚህ አሁንም ቢሆን በጣም ከባድ ነው ይሄ ለሁሉም ያሰጋል ያስፈራልም ከምር ያስፈራል እና ሌላቸው ያሰብኩት በጣም ከባድ ነገር ነው እውነት ይሄ እውነት መአህ አለበት እንደዚህ አይነት ቁማር የሚጫወቱ ሰዎች በሰው ነፍስ እያሳያዙ ቁማር የሚጫወቱ ሰዎች ሊጠቆም ይገባል ሊጠቆም ይገባልም ይህን ነገር መንግስት ሊያስቆምልን ይገባል ይሄ ህፃን ልጅ መታገት ህፃን ልጅ መሰረቅ ምናምን የሚደረገው ነገር እንዲ እስከ መቼ ነው ውሉ ድረስ የሚሆነው ሰው መዘረፍ ሰው መገደል በየቦታው በየመንገዱ የተጠበቀ ሀገር ላይ ሰላምነት እኮ ጠፍቷል እኮ አይደለም እንደዚህ እሱ እንኳን እንደዛ ብለን እያሰብን እንግዲህ ህክምና ቦታ ስትሄዱ ካላስራሁን አጥፍታችሁን ምትመጡት ማለት ነው እንዴት ነው እንደዚህ የሚሆነው ወዲያው ኦክሲጅን ተሰቶ ሰውየ ኮ እንግዲህ የነዳ ነው ሄደው ያውቃል ማለት ነው የነዳ ከሄደ ይህን ያህል እንዴት በጣም ከታመመ ቤተሰብ አብሮት አልሄደም አርቲስት ጥላሁን ገሰሰ ኦክሲጅን ስጡኝ እያለ ሞተ ተባለው እንግዲህ ታምራት ደስታም እንደዚሁ በቶንሲል መርፌ ተወቅቶ ሞተ የተባለው የትግረኛ ዘፋኝ ዳዊት እንደዚሁ መኪናውን እየነዳ ሄዶ ሞተ ተባለ እንዲሁም ሚካ በሀይሉም እንደዛው አሁን ደግሞ ሚያዲን ጎማ ፎርቅም ትናንት ናይት ክለብ ሲሰራ አምሽቶ ያው ዛሬ ጠዋት መኪናውን እየነዳ በሄደበት ክሊኒክ አረፈ አስከሬኑም ለምርመራ ምንሊክ ሆስፒታል ሄዷል መንስው ምን እንደሆነ እንግዲህ አስቲቶች በጥንቀቅ ህመም በረሃቸው መኪና እየነዱ ሀኪም ቤት ሲደርሱ ሞቱ እየተባለ ነው ይሄን እንግዲህ እግዚአብሔር ይፍታው ነው ማለት ምንችለው ከሞቱ በኋላ እንግዲህ ምንም መልስ የለም ሁሉም ዝም ዝም ነው የሚባለው ምንም ቢጮህም ከዚህ በኋላ ምንም የለም ግን ከዚህ በኋላ ግን አርቲስቶች መጠንቀቅ ያለባቸው ይመስለኛል ስትሄዱ ሰው ይዛችሁ ሄዱ እባካችሁን ብቻችሁን መኪና እየነዳችሁ ሄዳችሁ ምን እንደሚፈጠር ምን እንደሆናችሁ ማንም ሊያቀላችሁ አይችልም ስለዚህ እባካችሁን ብቻችሁን የምትሄዱት ነገር አቁሙ ማለት ወዳለው እውነት በጣም ነው ልብ የተሰበረው ዛሬ አንዳንድ ሰዎች አይቻለው ኮመንት ላይ ትልልቅ ሰዎች ማለት ሰው ወጣት ሆኖ ስንል በጣም ያስተነግጣል ገብቷችኋል እንግ የሰው ልጅ ማንም ሰው ሲሞት ያሳዝናል ማንም ሰው ማንም ለምን የዘጠና ዓመትም አይሆንም ነፍስ ነች ታሀዝናለች ስለዚህ ማናችንም እየቀለልን አይደለም የሰው ህይወት ነው የሰው ነፍስ ነው ሁሉንም ሰው አስደንግጦታል በዛሬው ቀን እንግዲህ አስቡት ይሄ ይፈጠራል ተብሎ አልታሰበም ገብቷችኋል በጣም ያሳዝናል ሁላችንም እኔ ራሴ ቀድም ደንግጫ አለው በጣም የምናገረው ራሱ አላቅም ስለዚህ ባካችሁን አንዳንድ ጊዜ እንትን በሉ እና የውሸት ደግሞ አይፖሰት ማን ይፖስታል የውሸት ሰውን ለመግደል እንዴት እንፖስታል እንደዛ እውነት ለወዳጅ ዘመዶቹ ለመላው ኢትዮጵያ ህዝብ መጽናናትን እንመኛለሁ ሰላም ቆዩልኝ